عليه الصلاة والسلام من صلى علي صلاة بنيلي عن بن صلاة ورد صلى الله عليه بها عشرة الله بسولة أصرن يوردان إنس أقات ملكتوت إنيا عند بلن الله بنيالي أصرن تاريكاتشن من نشاب هاگر قنباتا هيدتوست اليوم دقمو برجم زمنات تاريكاتشنوست يا مسلمو مهابرسب لهاگر ادقات لهاگر سلام إمياسا يو تقستان ينتنا اليوم دقمو سلام وينت لهاگر قنباتا بلوم دقمو لديلوش بزرف بزو قدعوش من تکه ماسه گنجی تو آلیس که زاری درس میلون به موعد بن جمر تروی مسئله نیست لون دمیا و کرحمد دلون سه تعلیم. اشی من سعی نالی او یاگر گنباتا یه توپیا یاگر گنباتا را هیدت است یه توپیا مسلم منعنت می نال لو کالن یا او یا یا یاگر گنباتا مدل سلاموی نبر و استان نبر می میلولای تی یکی این استان همان بربوان نیتین نی اگر گنبات مدل سه کهیری نبرو ولی بیت نت یمیل ولای مجموعه مکرفی هلا باچو گودیاو چالو اگر استگان با اند نوس مه برسه بچار لامیگان با وینم درمو اند ماری بچار لامیگان با یتلاعیو زاری لای ویدام چارش حالا تسرت به مثال که اگر است اولو یتلاعیو نوس مه برسه و چنان گلسه بچ یبزامی نسیم یلاعیم یراسه چو اینت مینا استواسو آدرگاو نه اگر نمیگن بود. اندالام تادلونو یه ایتالیا تاریک لای اگر استگان با ببرت اندت گان باش نمیتامانو. اگرن گان بود اولو میت میزمر لاتشو یا میموگسوت میچارشاله ببرت انستاو ببرتیت ابکوات هایلوش ناتشو. ناوگن وی میبالون سنای اگر گفته آموزیل لزاماره تارلم اگر استگان بار سبز متاسسر علبات سبز لام متاسسر دمو برات نیزات و رازم تبچارلم سبز متاسسر اون دزابی هنرو منال باتم زاری یوگسلاویا اگر اونات کتل نبره سومالیا زاری اگر اونات کتل نبره نزینت گوداوچن ستای برات سیزه حزب نو ماسک بر بچه آن دنگارت مسرت آله مالات اندال هونه و تا چه باچه می‌تایو موریلوچم آلو اتلاعیو تناتوچم که نزیست آمدو اندالکو اتلاعیه مهابر سبک فلیه میسوت آچو مینیاوشنو که نزیست آمدو آن نیا ایتوبیا مسلم می‌توبه ایتوبیا لاستن متا ایتوبیا ن زاری آله چون کس اندتیز یاسچالات می‌چارشاو نگوس عتی منیلیک یانن که ما که رو بفیت ایتالیا مسلمانچ بهتام لرژیم آمده تا من هر باتم لشی آمده تا که زعل نسگیزه اینن مهابرسه برس برس سیاست سرویه نبرو به مهابر به حیمانوت نه مهابرای گودیا و چنر سبز به بهت سبای گودیا و چی بهت سر بهت دار به گابت چامل کوسس رو به نگ دست سس رو آقایی تو آتار مچارو شاله فرانچو چند میلوتی the final jigsaw عتی میریک لایسلو دکانجی که زاو حالا چه اگر کامن ماریال نبرات منجی آوردی تساسری نبره مهابر سبنو که ولو جمره از که هر رجی بالی درس یا انتن زاویا و چه یا علم مسمروچ مهابر سبون رس برس گاب تو اتار لانو آنور اتار که جمع از که گندر از که ارترا درس یا تساس رو اسلام نه یا نقدن نه یا حیمانوس سرعت نو بذارست مهابرای اینترنت اتصال رو نیتا بات اتصال رو بات و نتاله سلزی تلکو سلاموی گودای الان داغر کتاینات نه مسیرت لامتر یا لون اقتصادی آوتارون بلوم مهابرایی ایشون تلک می نیند برایشو مسلمش نیست و زیلای مرساتی لبن ایتالیا لکارلوت یا حیمانوس سرعت و چه تیم کرستنام بلاو به حالا این نتوچست فری هونه دیستریبیشن به هولم به هابرس اوست کاتگس کاتک ایتالیا داردن برس کد کسامینوس کد ابوو کجرا کامسراگم سکام رابن درس مولو به هولم مهابرس اب نوس مهابرس اب به بهیرم به میتلو به بوتام بالا اوست بتهش علیه هونه تاری پریزنت درگوی میگن ماننت اسلام نام اه اسلام نه ایتالیا اندارگولا ما وندمی هتی بله منابعی هونه ایماجینری کامیونیتی دیوپلپ لامارگ تلکون میناتش اوتال نه هنی مسئله مینا هاورسابون کدارس کدار به ماست سازسر حیمانو تاویم
ቤተሰባዊም እንግሎም ኢኮኖሚያዊ ጉዳዮችንም አሳስሮ ያለፈ እምነት ነውና በዚህ ውስጥ የማይናቅ ሚና አለው። ያው ታሪካችን ሲነገር የፖለቲካና የታደራዊ ታሪክ ስለብቻ ስለሚነገር ነው። ስለዚህ ይሄን በሰላማዊ ልትለት ይችላል። ከዛ በዘለለ ግን በዋነኝነት ማወቅ ያለብን ይሄ ከሄ ካለፈ በኋላ ብረት ይዘው የመጡ መሪዎች ግን በተለያየ ሁኔታ ይሄንን ማህበረሰብ ለመግዛትም ስነልቦናውን ለመጉዳትም ሆን ተብሎ ተሸናፊ ስነልቦና እንዲይዝም በተደጋጋሚ ጫና ቢደረግበትም ጥቃት ቢደረግበትም እንደዛም ሆኖ ግን ይሄንን ማህበራዊ ትስስር ላለመልቀቅ ያደረገበት ሁኔታ አለ። ሲምፕል ኤግዛምፕሎች በሰሜኑ ኢትዮጵያ ክፍል የሚገኙ ሙስሊም ማህበረሰብ በአማራና በትግራይ ክልል ውስጥ ያሉት ማህበረሰብ ለዚህ እማኞች ናቸው። በሐረር ሶማሌ ውስጥ የምታዩ በጣም ማይኖሪቲ የሆኑ እምነታቸውን ኢቨን የራሳቸውን የሙስሊሙ የእምነት ተቋማትን ቀይረው እንኳን የመጡ ማህበረሰቦችን መሪዎችን የቀየሩትን እምነቶች ቦታቸውን የኔ ነው ብሎ እንኳን ሳይቀበል አምኖ የተቀበለ ለሰላም እጁን የሰጠ ማህበረሰብ ነው። ይሄ ማለት ግን በጣም በደል ልክ ሲያልፍበት አገሩን በለመጠበቅ እነዚህን ጨቋኝ እና ገፊ ኃይሎችንም ሲዋጋ ሲያሸንፍ ሲታገር የኖረ ማህበረሰብ ነው። በዚህ በኩል ኢትዮጵያ በመስረት ላይ ትልቁ ሚና ነበር። ህዝብ ለህዝቡን በማስተሳሰር የሀገሪቱን መስረታ እውን እንዲሆን ትልቁን ጡብ አቀብሏል ነው እያልከን ያለው አቡበከር። ወደ ዶክተር ለምጣ። በዚሁ በሰላማዊነቱ ዙሪያ ላይ እንቀጥላለን። በተለይ በረጅም ታሪካችን ውስጥ የሙስሊሙ በተለያዩ ክስተቶች ላይ የሚያሳየው ታጋሽነት፣ ሰላማዊነት ለሀገር ግንባታ ምን አይነት ጥቅም ሰጥቶናል? ምናልባት ወንድም አቡበከር ያነሳቸው ሀሳቦች ላይ የበለጠ ቅርጽ ለማስያዝ የተወሰነ ነገር ለመጨመር ያክል ከዛ ልጀምር ነው ወደ ጥያቄው ይሄዳሉ። የሀገር ግንባታ ስንል ሀገር የሚገነባባቸው ኤሌመንቶች በጣም ብዙ ናቸው። ከነዚህ ኤሌመንቶች መካከል አንደኛው አሁን አቡበከር የጠቀሰው የህዝብ ለህዝብ ግንኙነት ነው። ሌላኛው የጋራ የሆኑ ማህበራዊ ፖለቲካዊ እሴቶችን ዴቨሎፕ ማድረግ ሁለተኛው ነገር ነው። ሶስተኛው ኢኮኖሚያዊ ትስስር ነው። ኢኮኖሚያዊ ትስስር የሌላት የማህበረሰብ ውቅር ሀገር መገንባት አትችልም። ከዛ አለፍ ሲል ደግሞ የማንነትና እሴት ግንባታ አስተሳሳሪ መንገዶችን መያዙ በራሱ ለሀገር ግንባታ በጣም መሰረታዊ ነው። እዚህ ውስጥ የነበረው እንደ አንድ ሙስሊም ማህበረሰብ የነበረው ሚና እጅግ በጣም ጥልቅ ነበረ። የተወሰኑ ነገሮችን ለመግለጽ ያክል ማዕከላዊ ጠንካራ የሆነ መንግስታዊ ማዕከላዊ ስርዓት ከመገንባቱ በፊት በተለይ ከመካከለኛ ምኒልክ ዘመን ወዲህ የአጤ ምኒልክ ዘመን ወዲህ ማዕከላዊ የሆነ የጋራ መንግስት ከመገንባት በፊት ሙስሊሙ ማህበረሰቡም ሌላውም እምነት ተከታይ ክርስቲያኑ ማህበረሰብ የራሳቸው የሆነ ስርወ መንግስቶች የነበራቸው እንጂ ሀገር በአሁኗ ቅርጽ የተገኘች አልነበረችም። ስለዚህ ይህ በራሱ ማህበረ ፖለቲካዊ እሴትን በመገንባት ሂደት ላይ እጅግ በጣም ትልቅ ሚና ተጫውቷል። ላለፉት 1000 ዓመታት ኢትዮጵያ ውስጥ የማህበረ ፖለቲካ እሴቶችን ለመገንባት ፉክክሮች ተደርገዋል፣ ጦርነቶች ተደርገዋል፣ መገፋፈቶች ተደርገዋል፣ መቀራረቦች ተደርገዋል፣ መስማማቶች ተደርገዋል። ስለዚህ የኢትዮጵያ ሙስሊም ማህበረሰብ ከጎንደር እስከ ሀረር የዘለቀ የራሱ የሆነ ማህበረ ፖለቲካዊ እሴት የገነባ ማህበረሰብ ነበረ። ይህ በኢትዮጵያ ግንባታ ውስጥ እጅግ በጣም ትልቅ ሚና ነበረው፣ ሀገር የሚባለው ነገር ከመገንባቱ ውስጥ ማለት ነው። ሌላኛው ኢኮኖሚያዊ ትስስር ነው። በኢትዮጵያ ውስጥ ስር የሰደደ የኢኮኖሚ ስርዓትን የተሳሰረ የኢኮኖሚ ስርዓትን የሰሩት ሙስሊሞቹ ናቸው። ሌላው የአቢሲኒያዊ ግዛት በጠቅላላ ሀገርን በማስተዳደር ርስትን በመልቀምና ከመሬት ጋር ባለ የጎንዮሽ ትስስር የኖረ ማህበረሰብ ነው። እቺ እዚህ ሀገር ውስጥ ሲመረቱ የነበሩ እያንዳንዱ ነገሮች ከሌላው ሀገራት ጋር እስከ መካከለኛው ምስራቅ ድረስ ጥልቅ በሆነ ኢኮኖሚ ትስስር የገነቡት ሀገር ውስጥ ያለውን እዚህ ኢትዮጵያ ምንላት አሁን ጂኦግራፊካል ዲስትሪቢሽን እያወራው ነው። በዚህ ውስጥ ደግሞ ነጋድራስ በሚል ስያሜ ከሰሜነኛው ጫፍ፣ ደቡብ ጫፍ፣ ከምስራቅ ጫፍ፣ ምዕራብ ጫፍ ድረስ ሰፊ የሆነ የንግድ ትስስር ሲያደርጉ የነበሩት ሙስሊሞቹ ናቸው። ስለዚህ ኢኮኖሚያዊ ትስስር የሌለው ማህበረሰብ ለሀገር ግንባታ እሴት ይጎለዋል። ስለዚህ በጣም መሰረታዊ እሴት ነው ኢኮኖሚያዊ ትስስር። ይህን ሙስሊሞቹ በብቸኝነት ማለት በሚቻል መልኩ የሰሩት ስራ ነው። እጅግ በጣም የተናቀ ስራ ነው አቢሲኒያን ዘንድ። ንግድን ቅፍለትን ይዞ ከአንድ ቦታ ሌላ ቦታ ተዘዋውሮ መሸጥና መነገድ፣ ነገር ግን ሀገርን የሚያቆዩ በጣም ቢግ እሴት እሱ ነው። እሱም በብቸኝነት የሰሩት ሙስሊሞቹ ናቸው። የምኒልክ መንግስታዊ አሁን ሞደርን የምንለው መንግስታዊ መስረታ በፊት ደግሞ ሙስሊሞቹ ሌላውም አቢሲኒያውያን የራሳቸው ስርወ መንግስት የነበራቸው የተበታተኑ የሆኑ በአንድ ሺህ ዓመታት ታሪክ ውስጥ ሀገርን በመፋጨትም በመዋጋትም በመጋደልም አንዳንድ ጊዜ ደግሞ በመጋመድም ሀገር የሰሩ ናቸው። ስለዚህ ከዛ በፊት ማንም ሰው ክሌም ማድረግ አይችልም ኢትዮጵያን በዚህ መልኩ ገንብቻታለሁ ብሎ ክሌም ማድረግ አይችልም። በማህበረ ፖለቲካዊ ትስስር እንኳን ሁሉም የራሱ ድርሻ ነበረው።
የራሱ ድርሻ ነበረው። ከ8ኛው ክፍለ ዘመን ጀምሮ እስከ ሐረሪ መጨረሻው ሱልጣኔት ያሚር አብዱላህ ግዛት ድረስ بنመለከት ያን 1000 ዓመታት ውስጥ የራሳቸው የሆነ ስርወ መንግስት፣ ፖለቲካዊ ተሰሰር፣ ማህበራዊ ተሰሰር፣ ኢኮኖሚያዊ ተሰሰር የነበራቸው መንግስታት ነበሩ ጭምር። ስለዚህ ያንን በጣም አክኖሌጅ ማድረግ አስፈልጊ ነው። ስለዚህ ምንድነው የሆነው ካልንካጤ ምንሊክ ወዲህ እነዚህ በተለያየ መልኩ በህዝብ ደዝብ ግንኙነት ሊሆን ይችላል፣ ቅድም አቡከር ሲጠቅስ በነበራቸው በኢኮኖሚያዊ ተሰሰር ሊሆን ይችላል፣ በማህበራዊ ፖለቲካዊ እሴቶች ሊሆን ይችላል፣ በተለያየ መልኩ የተጋመዱ ማህበረሰቦችን ሴንትራል የሆነ ሊደርሺፕ ማቋቋም ግን አስፈልጊ ነበር። ስለዚህ ይሄንን አጤ ምንሊክ መካከለኛው ዘመናቸው ወዲህ የሰሩት አንድ ስራ ነው። ይሄ አንድ ትልቅ ግባት ነው በሀገር ተሰሰር ውስጥ ማለት ነው። ሀገርን በመገንባት ሂደት ውስጥ አንድ ትልቅ ግባት ነው። እዚህ ውስጥ ራሱ ሙስሊሞች የነበራቸው ሚና ምናልባት ጊዜ ካለ በኋላ ላይ እናነሳዋለን። ኢቭን በአጤ ምኒልክ ማዕከላዊ መንግስት መሰረታ ሂደት ውስጥ ማለት ነው የነበራቸው ሚና እጅግ በጣም ይጎላ ነው። ይሄ በራሱ ማዕከላዊ መንግስት ራሱ በመመስረት ሂደት ውስጥ የነበረውን ቫልዩ አድሬስ የሚያደርግ ይመስለኛል። ሌላኛው የማንነትና ሴት ግንባታ ነው ብዬ አምናለሁ። እስልምና እንደ ሃይማኖት ድንበር የለሽ ነው በባህሪው። እዚህ የወንድማማችነት ተስስርን ይፈጥራው የእሴት ተስስርን ይፈጥራው በግዛት ውስጥ አይደለም ከግዛት ያለፈ ዩኒቨርሳል ነው። እዚህ ከግዛት ሲያልፍ ይሄ በጣም ተቀማለ ኢትዮጵያ ከሪፕረዘንቴሽን ፊል እንዲያደርግ ማህበረሰብ ማለት ነው። አሁን ኢትዮጵያ ውስጥ አክሱም የሚገኛ አንድ ሙስሊምና ሐረር የሚገኛ አንድ ሙስሊም የሚያሳስራቸው የእምነት ገመድ መኖሩ በራሱ ፊልም ያደርጉት የሚሰማቸው ኢሞሽናል ኢንተግሬሽን ኢኮኖሚያዊ ኢንተግሬሽናቸው ሐሳባቸው ውጥናቸው አንድ አይነት መሆኑ ሀገር የሚባል ቅርጽ እንዲኖር አስገድዷል። እዚ ይሄ በጣም ትልቅ ቫልዩ ነው። እስልምና ራሱ የማንነትና የእሴት ተሰሰር ገመድ መሆኑ ማለት ነውና እነዚህና መሰል ነገሮችን ስንደምር በሀገር ግንባታ ሂደት ውስጥ በጣም ትልቅ ሚና እንደነበራቸው ማሳየት እንችላለን። ሰላምን በመጠበቅ ሂደት ውስጥ እንግዲህ ሰላም ማለት ሁለት አይነት ትርጓሜ ነው የሚኖረው። ሰላም ስንል ማለት ነው አንደኛው ሀገር እንድትቀጥል ሀገር ባላት ቅርጽና ሁነት እንድትቀጥል የሚደረግ ጦርነትን ግጭትን በሀገር ላይ የሚመጣ የሉዓላዊነትን ጥያቄ መጋፈጥና ኢንተርናል ፒስ እንዲኖር መስራት አንድ የሰላም ምክንያትነት ነው። ሁለተኛው ደግሞ እዛ ውስጥ ማህበረሰቡ በስሪቱ በማንነቱ በእሴቱ ደግሞ ሰላምን ኤክስፕረስ እንዲያደርግ መስራት ደግሞ ሌላ ጉዳይ ነው። ሁለቱም በጣም አንኳር ነጥቦች ናቸው ይያምናል። የከሁለተኛው ነጥብ ለነሳ ከእምነት አንጻር ሙስሊሞች እሴታቸው የሃይማኖት ስሪታቸው ባንዳ እንዲሆኑ ለሌላ አካል ተገዥ እንዲሆኑ ሰላማቸውን እንዲሸጡ ሀገር እንዲያፈርሱ አይፈቅድም። ይህ በራሱ ኢንተርናል ፒስን ለመጠበቅ እጅግ በጣም ትልቅ አስተዋጽኦ ነው ያለው። ከዚህ አለፍ ሲል ደግሞ ዳር ድንበራቸው በሌላ ጠላት እንዳይከበብ ሀገሩ ሰርጾ እንዳይገባ አንዳንድ ጊዜ በታሪክ ሁነት በአግባቡ ያልተዘገሩ ያልተዳሰሱ እጅግ በጣም ብዙ ጦርነቶችን የአፋር ወንድሞቻችን ሀገር ሳይደርስ ማለት ነው መስዋዕት ሆነው እጅግ በጣም ብዙ ጦርነቶችን አካሂደው መልሰዋል። ፕሮፌሰር ባህሩ ዘውዴ ይሄንን በላስትሪባ በሰሩት አርቲክል ውስጥ ያሚ በኋላ አወጣዋለሁ አርቲክል ላይ አክኖሎጅ አድርገውታል። ይሄን በኢትዮጵያ ውስጥ ኢንተርናል ፒሳችንን ከተጠበቅንበት በጣም መሰረታዊ ኤሌመንቶች መካከል የአፋር ወንድሞች የሀገር ዳር ድንበርን ከዜታቸው አንፃር የመጠበቃቸው ሂደት ነው። እዚህ በሁለቱም እንትን ሰላማዊነትን ለመጠበቅ ከሴቱም ከማንነትም አንፃር ከዛ አለፍ ሲል ደግሞ ዳር ድንበርን ከመጠበቅ አንፃር ኢንተርናል ፒስን ለማስገኘት በጣም ትልቅ ሚና ነበራቸው ሙስሊሞቹ። ይህ እንግዲህ ቀደም ባለው ስርዓት ውስጥ ነው የማወራው። ከዛ ወዲህ ደግሞ ጊዜ ካለ በኋላ እንሰዋል መሻይኾቻችን በተለያዩ ግዚያቶች ከአጼ ዮሐንስ ከአጤ ምኒልክ ጋር የነበራቸውን ቁርሾ አስመልክቶ የጻፏቸው ድርሳናት ማለት ምን ይመስላሉ የሚለው ከዛ ይሄን ስትመለከት ሀገር ባንዳ ላለመሆን ጠላት ሲመጣ ደግሞ ያን የጠላትነት ሚና ለመቀነስ ጣሊያን መጥቶ እጃችሁን ልሳም እና ላድርግላችሁ ሲላቸው በመራ በኩል ሸወጀሌ በሰሜን በኩል ያሉ መሻይኾቻችን ትልቅ ቫልዩ የተጫወቱበት ሁኔታ አለ። እሱም በኋላ እነዚህን ሁለት ሁነቶች ግን አትሊስት እንዶርስ ብናደርግ ተገቢ ነው ይላል። ጥሩ ከዚህ ጋር ተያይዞ በተለይ ሸሆጀሌ ትልቅ የሀገር ባለውለታ ናቸው
ይወሳልና ከዚህም ጋር ተያይዞ አጼ ኃይለ ሥላሴ የኢትዮጵያ ንግድ ባንክ አሁን ከመባሉ በፊት አቢሲኒያ ባንክን በሚመሰርቱበት ጊዜ በጣም ኢትዮጵያ ከባድ የውጭ እዳ እንደነበረባትና ይህንን እዳ ለመሸፈንም ደግሞ ሸሆጀሌ ትልቁ ሚና እንደተጫወቱን በታሪክ የምናቀው ነውና እነዚህን ሁሉ አንስተናል። በተለይ የሀገር መመስረትን የመጨረሻው ማህተም ከመሳረፋቸው በፊት ሙስሊሙ ለነዚህ ጡብ ሊሆኑ የሚችሉ ወሳኝ ወሳኝ ነገሮችን አበርክቷል። በተለይ በሰላማዊነት በትዕግስተኝነት ሰማህር መጨረሻ ላይ እንዳነሳውም ደግሞ የተለያዩ ከራስ ፍላጎትና ከበላይ ሰዎች ጋር ያለው ግንኙነት ልክ ወደ ሀገር አጀንዳው ሲሻገር እነዛ ነገሮች ቆሙና ሀገርን ወደ ማስጠበቅ የሚሄድበት ሂደትን አይተናል። ወደ ፋይዝ ስንመጣ ይሄንን አንስተን አያይዘን ለማንሳት የምንፈልገው ሙስሊሙ ማህበረሰብ በዚሁ ካበረከተው እንጀምርና እንድትቀጥልልን የምንፈልገው ወደዚህኛው ዘመን ስንመጣ ሙስሊሙ ማህበረሰብ በተለያዩ ሁለንተናዊ ሀገራዊ አጀንዳዎች ላይ የተሳተፈ እንደሆነ እናቃለን። የሀገሪቱን መስራታ የሀገሪቱን እውን መሆን እዚህ ደረጃ ድረስ የለፋለት ሙስሊም ማህበረሰብ ሁለንተናዊ ተሳትፎ በሚያደርግበት ሰዓት የማያስደስታቸው ስብስቦች አሉ። እንዲሁም ደግሞ ተሳትፎ ሌላ አላማ እንዳለው ሁሉ ምክንያቱም ሌሎች ሲሳተፉበት አገር ለማዳን ሙስሊሙ እና ሂጃብ ያደረጉ ሰዎች ደግሞ እዚህ ላይ ሲሳተፉ ሌላ የጀርባ አጀንዳ እንዳለው ተደርጎ የሚሳልበት ሁኔታ ላይ ደርሰናልና ከዛኛው ማንሳትን ጀምር ኦሬዲ የሙስሊሙ ትግስተኝነት በተለይ በብዙ ጉዳዮች ላይ ያበረከተልን ነገር እናንሳ። ወደዚህኛው ደግሞ ስንመጣ የሙስሊሙ ሁለንተናዊ ተሳትፎ ለምን ይሆን እነዚህን ስብስቦች ወይ ደግሞ አንዳንድ ግለሰቦችም ናቸው እነዚህን ግለሰቦች የሚያሳዝነው ወይ ደግሞ የሚያስከፋው የሚለውን እንድታነሳልን እንፈልጋለን። ጥሩ። በዛው ቅድም የተነሳው ርዕስ ላይ ላንሳና ምናልባት ሙስሊሙ ስቲል አሁንም ላይ በጂኦግራፊ ሪች ነው። ያንን ጂኦግራፊ ናቹራል ሪሶርሱን ጠብቆ ነው። ቅድም ሰማሃር ለምሳሌ አፋር ወንድሞቻችን ዳር ድንበሩን በማስጠበቅ በኩል በመጠበቅ በኩል የሶማሌ ወንድሞቻችን ቤኒሻንጉል እየተለበለቡ ነው። ለረጅም ጊዜ ከውጭ ኃይላት ጋር እየጠበቁ የኖሩት እና ብዙዎቻችን አናቀውም ዳር ሀገሩ መንግስታቶቹም እንዲታወቅ አልፈለጉም ነበረ። ስቲል አሁንም ላይ ሪሶርስ ሪች ነው። ለምሳሌ ብንፈልግ ጅቡቲን የኢትዮጵያ ማድረግ እድል ሰፊ ነበረ በፊት እንደ ቀላል ስለታየና የባህር ምንድን ነው የባህር በር ምን ያህል አስፈላጊ መሆኑ በወቅቱ ስላልታመነበት ነው አሁን የባህር በር አተን የቆየ ነው እንጂ ጅቡቲ ማጆሪቲው አፋር እንደነበር በፊት የሚታወቅ ነበረ። ስቲል አሁንም አፋር በሪሶርስ በጣም ሪች የሆነ ገና ያልተነካ መሬቱ ከማዕድንም አንጻር ለብዙ ነገር አገልግሎት መስጠት ይችላል። ሌላው የሚደንቀ ስቲል አሁንም ሀገሪቷ አግሪካልቸርን ወይ ሌሎች ምርቶችን ስናስብ የተለያየ ዘርፍ አለ። አርብቶ አደር አለ፣ ኖርማል ምንድነው እርሻ ላይ የተመሰረተ አለ፣ የተለያዩ እንትኖች አሉ። ያንን በተለያየ ማህበረሰብ ላይ ሲልጤውን፣ ጉራጌውን፣ ሀደሬውን፣ ሌላውን ወስደህ ብትመሰረት የተለያየ አግሪካልቸራል ፕሮዳክት ማምረት የሚችለው ሙስሊሙ ማህበረሰብ ነው። አንድ ይሄ ወጥ የሆነ የአግሪካልቸር ላይ ሃይላንዱ አካባቢ የተለመደውን ብቻ አይደለም ሙስሊሙ ማህበረሰብ ጋር የምታገኘው። የቀንድ ከብት፣ የተለያዩ በግ፣ ፍየል፣ የተለያዩ እንትኖችን ብንመለከት ስቲል አሁንም እስካሁንም የሀገሪቷ ከረንሲም ላይ ጭምር ማለት ነው ጅማ ይልባቡ ብትል ቡና ምርቶች ላይ ሀረርጌ አሁንም የምናመርተው ላይ ያ ነው። ሌላው በጣም የሚደንቅ ሀገር አሁን ሆና እንድትቀጥል አውበተር ቅድም በደማ አንስቶታል። ስቴት ኦነርሺፕ ሆነ መቆየት በራሱ 14 አካባቢ ሙስሊም ሱልጣኔቶች ነበሩ። ትሪሚንጋምም ፕሮፌሰር ባህሩ ዘውዴ ላጲሶም የሚያነሱት ያንን አንዴ እየጠበበ አንዴ እየሰፋ ያንን ሱልጣኔቶች በአንድ አንዴ አዳል እያለ አንዴ ይፋት እያለ አንዴ ወላስማ ዳይናስቲ እያለ እነኛን ግዛቶች ማቆየቱ በራሱ በኢትዮጵያ ስቴት ውስጥ መጨረሻ ሀገር ምስረታ አሁን ያለችዋን ይዛ እንድትሄድ የኛ ነው የኢትዮጵያ ነው ብለህ ክሌም እንድታደርግ አንዱ ያቆዩ ለሙስሊሞች ናቸው፣ በዛ ስቴት ውስጥ ስላቆዩት ማለት ነው። ከዚህ ውጭ ትንቅንቆች ሲመጡ በጣም አሁን ኢማም አህመድ እንደ ጭራቅ ተሰርቷል። አዲሱ መጽሐፌ ላይ ዳስሸዋለሁ በደንብ እና ስቲል ኢማም አህመድ እንኳን መጥቶ
ኢትዮጵያ የምትባለዋን ፍሬም ኢማም አህመድ ሲመጣ ምን ያክል ሙስሊሙ በበደል ውስጥ እንደነበር ያኔ ለመከላከል እንደመጣ ይታወቃል። ኢማም አህመድ ማወዳደርም ካለብን ከሚሊክ ሳይሆን ስህተት የሚሰራው ለዛ ስለሆነ ነው። ከአምደ ጽዮንና ከዘር ያዕቆብ ነው ምን ሲሰሩ እንደነበረ ምናልባት በኋላ ጊዜ ካለ እናየዋለን። ከነሱ ለነሱ ምላሽ ሰጥቶ የመጣ ስለሆነ እነሱ ኦርቶዶክስ ናሽናሊዝምን ነው ሲገነቡ የነበሩት። ሙስሊም ስልጣኔቱን ሲገፉ ሲያቃጥሉ ነው የነበሩት። እሱ እንኳን መጥቶ ሀገሪቷን ለመበታተን አለም የፈለገው፣ ኢትዮጵያን አንድ አድርጎ መግዛት ነው የፈለገው። ይሄ ሆርን ኦፍ አፍሪካው እንደውም ሰፊ እንደሱ ሰፊ ትልም ያለው የእኔ ፕሮፌሰር መሳይ ከበደም ኤክስፕሊሲትሊ ነው የተናገሩት። እና ያንን ጭምር ከዛ ውጪ ደግሞ በአስተዳደር ላይ ወረሸኮች መጥተው የወሎ ዳይናስቲ እስከ ጎንደር ድረስ እነጣይቱ የተገኙበት ዳይናስቲ ማለት ነው። ያንን አንድ ማህበራዊ ትስስር ኢቨን ሙስሊም ክርስቲያን ተጋባ የምንለው ዳይናስቲውን ይዘውት እንኳን ከክርስቲያን መጋባትን ኖር አላደረጉትም። ሶሎሞኒክ ዳይናስቲን ብታይ ግን እነጣይቱን እንኳን ይጠየፋቸዋል። ጣይቱ ባይዘዌ የእናቷን ስም መናገር አትፈልግም። የእናቷን የአባቷ ስም ከየት መጣ? ከወረሸኮች ስለተገኘች ማለት ነው። አጼ ኃይለ ሥላሴ የእናታቸውን ስም መናገር አይፈልጉም። ሙስሊሙ ይህን ያክል ድንበር እስከ ጎንደር ድረስ ሄዶ ሲያስተዳድር በአስተዳደር እንኳን አገር ከሰጠኸው ማስተዳደር እንደሚችል እንደዚሁም ደግሞ ናና ታገልልኝ ካልከው አድዋ ላይ ሄዶ ሞቶ ሳትቀብረው እየጣልከውም ጭምር ቂም ሳይዝ እንደዚሁም ለማይጨው ይዘምታል። እንደዚሁም ደግሞ ዚያድ ባሪ ጊዜ ይዘምታል። እንደዚሁም ደግሞ ለባድመ ጊዜ ይዘምታል። እና በተለያየ መልኩ አስተዋጽኦ ሲያደርግ ሌላው ሲቪላይዜሽን ነው። ሲቪላይዜሽን ባይ ዘ ወይ አይነሳም እንጂ ከአክሱም በኋላ ሲቪላይዜሽን ካነሳን የሀረር ነው የምናነሳው። ጎንደር ፋሲለደስ ነው ትንትኑ ምንድን ነው ስቲል ቅርሳችን ነው፣ ግን አካባቢው ላይ ተጽዕኖን አታገኘም። ላሊበላ አካባቢው ላይ ተጽዕኖ አታገኘም፣ የሉትም። ሀረርን ግን ስትመጣ ሙሉ ከተማ ነው። ሙሉ የሃርላንድ ሲቪላይዜሽን ያስቀጠለው። ስለዚህ ሙስሊሞች እዚች ሀገር ላይ እኩል መብት ቢሰጣቸው የሀገሪቷን ሲቪላይዜሽን ለማስቀጠል በቂ የሆነ እንትን አላቸው። አስተዋጽኦአቸውን በስነስርዓት ታየዋለህ። ሀገሪቷን ወደፊት ይዞ ለመራመድ ማለት ነው። አክሱም ትሬድ እስከ አክሱም ትሬድ ጭምር በንግዱ ላይ ሁለተኛ አርባናይዜሽን አጼ ዮሐንስ አቡበከርና እኔ ምናልባት ካያችሁትም ፊት ለፊቱ ላይ ነው እስላም ሰፈር ያለው። እዛ አካባቢ እስላም ሰፈር ወሎን ምን ያህል እንትን እንዳለ እናውቃለን። ከሌላ ትግራይ አካባቢ ላይ ምን ያህል ሙስሊሞች እንዳጠፋ እናያለን። ግን አንድ ሀገር ከተማነት የሚስፋፋው ንግድ ሲኖር ነው። ንግድን ደግሞ የሚይዙልኝ ሙስሊሞች ናቸው ብሎ ነው እስላም ሰፈር ያስቀመጣቸው መቀሌ ላይ። ስለዚህ አርባናይዜሽን እንዲስፋፋ ከተማነት እንዲስፋፋ ሞደርናይዜሽን እንዲስፋፋ ትልቁን አስተዋጽኦ ያደረጉት ሙስሊሞች ናቸው ለዚች ሀገር ላይ ከሚኒሊክም በኋላ። ሌላውማ መጫኛ ነካሽ እያለ እኮ አይነካው። ጎንደር ሲገነባ ሙስሊምና ፈላሻዎች ናቸው የፋሲለደስን እንትን የሰሩት ቀጥቃጭ እየተባሉ ሌላው የሚነካውም ስላልነበረ ማለት ነው። በጣም የሚደንቅ ለዚች ሀገር ትልቁን አስተዋጽኦ መቀጠል እየደሙም መቻልን ትልቁ አንተ ምን መሰለ ሳፈቅርህማ ታፈቅረኛለህ መልካም ሳደርግልህ መልካም ታደርግልኛል፣ እየበደልኩህ ግን መቻል ነው ከፍተኛው። ሙስሊሞች ለዚች ሀገር ላይ ደማቸውን አፍስሰው ነው የገነቧት፣ እየተገፉ ጭምር ነው የገነቧት። ትውልድ ቂም ብትይዝማ እንደ ኤርትራ ሙስሊም እኮ ትገነጥላል። ኤርትራ የተገነጠለችው እኮ ሙስሊሞች ስለተገፉ ነው። ጀባዎች ናቸው። ጀም ይቻላል። አፋሩም ቤኒሻንጉሉም ሌላውም ከጎረቤት ሀገር ጋር ተስማምቶ መገንጠል ከባድ አይሆንም ነበረ። ስለዚህ ቶለራንስ ኢን ቪክቲም ሁድ ነው። በዛ ነው ሊገነቡት የቻሉት። ዲፕሎማቲክ ቫሊዩ እስካሁን የምንረሳው ጉዳይ ነው። አረበኛን ጠብቆ በማቆየት ኢንተርናሽናል ቋንቋ እንዲቆይ እስከ ቅርብ ጊዜ ድረስ እንኳን በአባይ ጉዳይ ላይ የሚከራከሩልን አብዛኛው ሙስሊም ወንድምና እህቶቻችን ናቸው። ኢቨን አረበኛ ቋንቋ እንዲገፋ ከመፈለጉ ጋር ሙስሊሞች ኢንተርናሽናል ቋንቋ እንዲጠበቅ ነው ያደረጉት። በደርግ ጊዜ መሻይኮቻችን አማርኛ መጻፍና ማንበብ ስለማይችሉ ግን ኢሊትሬት ነው ያልተማሩ ነው የተባሉት ኢንተርናሽናል ቋንቋ እየተናገሩ። አሁን ላይ ግን ጥቅሙን እያየ ነው ነው የነጃሺ ሀገር፣ የቢላል ሀገር፣ የኡሙ አይመን ሀገር ነው ይሄ። ኢንተርናሽናል ትልቅ የዲፕሎማቲክ የሙስሊሞች ቫሊዩ ነው ማለት ነው። እና እነኝን ለምንድን ነው የማይፈለገው ከተባለ ኢስላሞፎቢያ ነው። ኢስላሞፎቢያ ለ አንደኛ ስኬፕ ጎት ነው፣ ጭራቅ ማድረግን ይፈልጋል። እቺ ሀገር የእኛ ነች ብለው ሌሎቹን ማግለል ስለሚፈልጉ በሆነ ትርክት ላይ በሆነ ፖለቲካ በሆነ ሃይማኖት ላይ ብቻ እንዲሰራ ስለሚፈለግ ወደኋላ እንድንሄድ ስለሚፈለግ ሙስሊሞች እችና ያላቸውን እዚህ ሀገር ላይ ያላቸው ሚና መካድን ይፈልጋል። ያ ስነ ልቦና ሊኖርህ ይገባል። ያ ደግሞ የሚመጣው ከሙስሊም ጠልነት ነው። ሙስሊም ጠልነት ባህሪው ደግሞ ዲስክሪሚኔሽንን ነው ኢንከሬጅ የሚያበረታታው። ገባ? ማግለልን።
እንዳትሳተፍ ማድረግን አደባባይ ላይ እንዳትታይ ማለት በጣም ቀላል ነገር እኮ ነው። አደባባይ ላይ ወጥተና አፍተር ስትል ያባ ወይ አባይን እንገንባ ስትል ያንተ ኢነርጂ ነው፣ ያንተ ሪሶርስ ነው። ያ ምንድነው በባህሪያቸው አንተና ማን ነው ኦስቴቦ እንደሚለው ኢንሄረንት የሆነ አገር በቀል የሆነ ስር የሰደደ ሙስሊም ጠልነት ስላለ ባገኙት አጋጣሚ አንተን የማግለል አባዜ ስላለ ነው። ስለዚህ በዚህኛው ሜዳም አሁን እያየን ያለ ነው የዚህ ቅጣይ ነው የዚህ ቅጣያ ነው። በዚሁ ላይ በተለያዩ ሚዲያዎችና በዚሁ በእስልምና ጠልን በሚሰብኩ የግል ሚዲያዎችም ግለሰቦችም በተለይ አሁን ሶሻል ሚዲያው ለሁላችንም መንገዱን ከፍቷል። ውዴታህንም ጥላቻህንም ማፍረሱንም መገንባቱንም አንድ ላይ ማስኬድ እንድንችላል እድሉን ሰጥቷልና በተለይ ከሙስሊሙ ሀገራዊ ተሳትፎ ጋር ተያይዞ ፋይዝ ያነሳዋል የኢስላሞፎቢያው ቅጣይ ነው ማለት ትምርቱ ምኑ የመጣንበት ሙስሊሙ ማህበረሰብ እንዳይሳተፍ ሀገር እንኳን ቢሰጠው ሀገርን ወደፊት የማራመድ ትልቅ አቅም እንዳለው እየታወቀ ግን ደግሞ የሀገር ባለቤትነት ስሜት እንዳይሰማው ለማድረግ ነው ያለ ነውና የዚህ የተሳትፎ ጉዳይ ላይ እዚሁ ዶክተር ሰማርም ትንሽ ነገር እንድትለኝ ፈልጋለሁ። የሙስሊሞች ተሳትፎ ለምንድን ነው በሌላ አይንም ይታየው? አንደኛው ምክንያት ቅድም ፋይዝ የተናገረው ነው እስላሞፎቢያ ነው። ይሄ በርግጥ ዓለም አቀፍ ነው ሀገር አቀፍ ብቻ አይደለም። በተለያየ መልኩ በተለያየ ዓለም ላይ ቅርጹን እየቀያየረ ምን መለከተው አንድ በጣም ሲሪየስ የሆነ በሽታ ነው። ሁለት አማራጭ ነው የሚኖረው ለዓለም። ኢዘር ሎጂካሊ ኤንድ ራሽናሊ አንድን ሀሳብ መሞገት ነው። ሎጂካሊ ኤንድ ራሽናሊ ሀሳብን በመሞገትከው ቁጥር መሸነፈን መታረጋግጥበትን ነገር ደግሞ በተቻለ መጠን ዲፌም ያደረግ ምንድነው ዲፌም አለ በአማርኛ ማኮሰስ ማበላሸት ስሙን በማጥፋት መልክና ቅርጹ በሌለው ሁኔታ ዋሽተህም ቢሆን ፕሮፓጋንዳ ሰርተህም ቢሆን በሌሎች አእምሮ ውስጥ እንደ ጭራቅ እንዲሳል አድርገክ ሰዎች ፈርተው ማይቀርቡት ልክ ጥፈይልም የሚሆኑበት አይነት ሐሳብ መፍጠር ነው። ያው ልክ ጥፈይልና ቋለናል ንብሳ ሰለም እንዳትሰማመናም ጥፈይል በጣም ራሽናል ሰው ነውና ንብሳ ሰለም ዘንድ ከሄደ ሰምቶ አዳምጦ እንደሚገባው ቃል እዚህ ዘ ማክሲመም ያደረጉት ምንድነው በጣም ታይቶ በማይታወቁ ሁኔታ ለስለ ንብሳ ሰለም ሞሉት የሌለ ያልተፈጠረ ያልሆነ እውነት። እዚህ ጥፈይል ምንድነው ያደረገው በቃ ይሄን ሰውዬማ ከመሰማው ብሎ ጆሮን ጠቅጥቆ ንብሳ ሰለም ባለፉበት መንገድ ያልፈ ነበርና አንድ ቀን ግን አምሮ ክሊክ ሲያደርገው እስቲ ልስማው ብሎ ጆሮን የከፈተ ቀን እስልምና እንዲቀበል ምክንያት ሆኗል ማለት ነውና ይሄ በጣም የተለመደ ነገር ነው። ቁርአኑን ወልገው فيه ይላል አይደል? በቃ አትስማቸው ጆሮአቸው እንዲፈኑ ዞር ብሏቸው አትያቸው። ይሄ ዛሬ የተጀመረ ነገር አይደለም። በጣም ራሽናል የሆኑ ነገሮች ሲፈጠሩ ለረጅም ጊዜ የሚሰራ የፕሮፓጋንዳ ታይፕ ነው። ዋይ ግን የሚለውን ነገር ስንመለከት እቻለም አላሁ አዘ ወጀል ሲያስገኛት እንኳን በሐቅና በእውነትና በውሸት መካከል ባለ ሲራ ውስጥ ነው የምትቀጥለው፣ ባለ መጋፋፋት ውስጥ ነው የምትቀጥለው። በጊዜ ሂደት አላህ ሐቅን የበላይነት ይሰጠዋል። ይሄ የማይቀር ነገር ነው። በሐቅና በባጢል መካከል ያለ የጉዞ ሂደት ግን አላህ የሚፈልገው ምንድነው? በጆሮ ተሳቶ ጠረጴዛ ላይ ተቀምጦ ተነጋግሮ መስማማት ነው። ቁል ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም ነው። ይህንን የማይፈልጉ ኃይሎች እንዳሉን ቁርአን ተናግሯል። ይህን የማይፈልጉ ይህ ተፈጥሯዊ ነገር ነው ብዬ ነው የማምነው። ይህን የማይፈልጉ ኃይሎች አሉ። እነዚህ ኃይሎች የሚጠቀሙበት መንገድ ጠረጴዛ ላይ ቁጭ ብለው ወደ አንድ ኮልታለው ላ ከሊመት ሰው አይን በይነና ወበይነኩም ከሚለው ከሊማ ይልቅ አንተም ስትጠራቸው ቢልሕክመቲ ወልመውዒደቲ ሐሰነቲ ከመጥራት በጥበብና በመልካም ተግዛዝ ከመጥራት ባለፈ አማራጫቸውን በተቻለ አቅም መጨቆን ማፈን የሚያደርጉ ሰዎች አሉ። ይሄ ዋነኛው ምክንያት እዚህ ሀገር ላይ የተሰራ ወይም እንዲኖር የሚፈለግ ኢኮኖሚያዊ ፖለቲካዊና ማህበራዊ በላይነት አለ። በአንድ ቡድን ውስጥ የሚሰበሰብ በተቻለ መጠን እንደምናምነው አይደለም፣ በመላው የሌሎች እምነት ተከታዮች መካከል የሚሰበሰብም አይደለም፣ ወይም ከእስልምና ውጭ ባለ የእምነት ተከታዮች ውስጥ በኦርቶዶክሶቹ የማህበረሰብ ክፍል ውስጥ ወይም በፕሮቴስታንቱ የማህበረሰባችን ክፍል ውስጥ እንዲሰበሰብ የሚፈለግም አይደለም። በጣም ጠባብ በሆነ ዘውግ ውስጥ እንዲሰበሰብ የሚፈልግ ማህበረ ፖለቲካዊ በላይነት አለ። ይህ ዛሬ የጀመረ አይደለም።
ቅርጹንና ወነቱን ወደ ኋላ መለስ ብለን ብንጎትተው ከሰለሞናዊ ስርዓት የሚጀምር ነው። ስለዚህ እስልምናን ገፋ እንጂ ኦሬዲ እስልምናን ገፍቶ ወደ ክርስትና ነው እስልምናን ገፍቶ ወደ ፕሮቴስታንቲዝሙ አይደለም የሚያመጣው ማለት አይደለም። ይሄ የአንድን አካል የበላይነት ፍጹም ሌላውን አካል የመግፋትና እንትን የጀመረው በእኛ በሙስሊሙ ማህበረሰብ ማንነት ውስጥ ምናምን አይደለም እኮ። መጀመሪያ ይሄ ስርዓትና ይሄ አስተሳሰብ የገፋው ፈላሻዎችን ነው። መጀመሪያ የገፋው አገዎቹን ነው። ስልጣን አልባ ያደረጋቸው ከዛ አገው የሰረ መንግስት ላይ ነጥቆ ሀገር የላችሁም ብሎ ርስታቸውን የበተነው እኮ ከነሱ ላይ ነው። እዚህ ይሄ በቃ የተወሰነ የጠበበ በአንድ ማህበራዊ በአንድ ዘውግ ውስጥ እንዲሰረሰ የሚፈልግ ማህበራዊ ፖለቲካ የበላይነት አለ። ይህ የበላይነት ሀገር አላሻገርም። ለብዙ ጦርነቶች፣ ለብዙ ደም መፋሰሶች፣ ለብዙ የበቀል ትርክቶች ምንጭ ነው የሆነው። ሀገራችን ለረጅም ዘመናት የመሰራት ትልሞቿን ሲያፈርስ የነበረው ይህ ስርዓት ነው፣ ይህ አስተሳሰብ ነው። እኔ አሁን ያስተሳሰብ ምንድነው ቅርጽ መልክ ስርዓት መንግስታዊ ማንነት መላበስ ፈልጓል። እዚህ አሁን የሚያደርገው የመገዳደር ሂደት ይሄ ነው፣ የተለየ ነገር የለውም። ሌላውን ገፍቶ በአንድ ዘውግ ውስጥ የታጠረ ማህበራዊ ፖለቲካዊና ኢኮኖሚያዊ የበላይነትን መያዝ ነው የሚፈልገው። ቁርአን ይሄንን በተለያየ መልኩ ገልጾታል። ይሄ ዛሬ የጀመረ አይደለም። እስልምና ግን the most logical the most rational እምነት ሆኖ ኢንዶርስ ለመደረግ ነው የሚመጣው። በሚመጣበት ወቅት ጠረጴዛ ላይ ቁጭ ብሎ ከመነጋገር ይልቅ ቅድም እንደተናገርኩት የመጀመሪያው የሚሰራው ነገር ይሄንን ቅርጽ ይዘው የሚመጡ ሰዎችን ዲፌም ማድረግ ሀገር እንደማይወዱ ሀገር እንደሌላቸው ወይም ሀገር ማፍረስ እንደሚሹ። ምክንያቱም ሀገር ይፈርሳል ከተባለ የሰው ልጅ መጀመሪያ የሚያዩ እቺ ሀገር ከሌለች የሚበላው የሚጠጣው የሚኖርበት ምድር የለም ማለት ነው። እዚህ የመጀመሪያው ጭራቅ መሳያ መንገድ የሆነ ይሄንን ሀገር አፍራሽ ኃይል መፍጠር ያስፈልጋል። ይሄን ሀገር አፍራሽ ኃይል በተቻለ መልኩ ሲገፋ ተቀብሎ ይኖረ፣ ሲደበደብ ጀርባውን የሰጠ፣ መጫኛ ነካሽ እየተባለ ሀገር ያኖረ፣ ኢኮኖሚያዊ ትስስርን የፈጠረ፣ የሀገርን ቫልዩ በሌላ ቦታ ላይ እኮ አታገኘው። ነቢዩ ሰለላሁ ዐለይሂ ወሰለም መካ እየገፏቸው ከመካ እየወጡ ልክ መዲና ሲደርሱ እንኳን የመጀመሪያ ዞሮ ያዩት የመካን አቅጣጫ ነው። ይሄ ኢንትሪንሲክ ነው በሙስሊሙ ማህበረሰብ ውስጥ ሀገርን መጠበቅ ተፈጥሯዊ ነው፣ አትታወጣው አትችልም። ይህንን ደግሞ እንደ ሀገርኛ ኖረንበታል። ነቢዩ ሰለላሁ ዐለይሂ ወሰለም ይችን ሀገር መጠበቅን ኃላፊነት ሰጥተውናል ብለን እኮ አርዱ ስድቅናት የእውነት ምድር ናት ብሎ ነብዩ ሰለም ተናግረዋል። ይችን በፍትህ ላይ እስካለች በእውነት ላይ እስካለች የመጠበቅ ኃላፊነት የእኛ ነው ብለን እኮ እየኖርን እንኳን ጀርባችንን አጎንብሳችሁ እንግረፋችሁ የሚል ማህበረሰብ እንችለን ኖረናል። ቂም ሳይያዝ ነገ አዲስ ተስፋ ይመጣል፣ ነገ ለውጥ ይመጣል፣ ነገ ትክክለኛ ስርዓት እናመጣለን፣ ሀገርን አጎንብሰንም አልፈናት ትክክለኛ ስርዓትና ማንነት እንፈጥራለን በሚል ሂደት ውስጥ እኮ ላለፉት ሺህ ዓመታት አልፈናል። እውነታው ይሄ ነው። ስለዚህ አሁን ሙስሊሙ አይ ቆመን አሁን ጀርባችን እስካሁን የተመታው ህመም ይበቃናል፣ ከዚህ በኋላ የሚኖረው ሂደት መመታተን የሚያስችል አይደለም፣ ተነጋግረን በጠረጴዛ ላይ የጋራ ሀገር መገንባት እንችላለን፣ ለጋራ መቆም እንችላለን፣ እስከዛሬ በነበረን እሴትና ማንነት ውስጥ ዘልቀን እውነተኛ ሀገር መገንባት እንችላለን ሲል የመጀመሪያው የትናንትና ማንነትን ካልተቀበልክ የሚል ስኬፕጎቲንግ በደንብ ተሰርቷል ማለት ነው። ምንድን ነው በአማርኛ? እኔ እኮ አማርኛ ፋይዝ ነው በደንብ አማርኛ የምችለው። የጦስ ዶሮ ወደ ማለት ነው በቃ። እና በማንኛውም ሁኔት የምትስለው ጭራቅ አድርገህ የምታመጣው ነገር ተሰርቷል ማለት ነው። እኔ ባጭሩ የሚገባኝ አሁን እዚህ ሀገር ላይ የሆነች ዘውግ፣ የሆነች ስብስብ፣ የሆነች የሰዎች ቡድን አለች፣ ማህበረ ፖለቲካዊም ኢኮኖሚው በበላይነት በእኔ ስር መሻገር አለባት ብላ የምታምን ማለት ነው። እና ይህ በራሱ የፈጠረው ውጥንቅጥ ይመስለኛል አሁን እያየን ያለ ነው። በተለያየ መልኩ ደግሞ ሌላው ማህበረሰብ ይህን ተረድቶታል። ይህን ስለተረዳ እንደ ድሮ በጣም በቀላሉ እንትን ማድረግ አይቻልም። እዚህ በጣም ተገዳዳሪ ነው የምንለውን ኃይል ስሎ ጭራቅ አድርጎ ስሎ ሀገር አፍራሽ አድርጎ ስሎ ማስቀመጥ ያስፈልጋል። የመጀመሪያው የጦስ ዶሮዎች እንግዲህ ሙስሊሞች ሆነናል ማለት ነው። ይሄ በእኛ የሚቆም አይመስለኝም። ትላንትና በእኛ አልተጀመረም ቀደም ብዬ እንደተናገርኩት። ልክ ነው። ይሄ የተጠቀሰው አካል በተለይ ለምሳሌ ያው አላህ ያድርገውና ተሳክቶለት እንኳን የጦስ ዶሮ ሆነን በእኛ ላይ ተራምዶ ቢሻገር ነገ የኔ የሚላቸው ወገኖችም ላይ ልክ እንደዚሁ አለማድረጉ ምንም አይነት አስተማማኝ ነገር የለውም። እርግጥም ነው ደግሞ ምክንያቱም ፍላጎቱ ቅድም እንዳልነው ከሙስሊሙ ነጥቆ ለክርስቲያኑ፣ ከሙስሊሙ ነጥቆ ለሌላው እምነት መስጠት ሳይሆን በራሱ ስር ለሰበሰባቸው ለተወሰኑ ውስን ለሆኑ ሰዎች የሚሰጥ
ሌላ እንትን ነው እየፈለገ ያለው እና ካፍታ ቆይታ በኋላ ተመልሰን መጣለን። በተለይ ካፍታ ቆይታ በኋላ የነዚህ የሙስሊሙ ማህበረሰብ ተሳትፎ ፍላጎት የሌላቸው ደስተኛ ያልሆኑ ሰዎች ምንድን ነው መገለጫቸው? እንዲሁም ደግሞ በተለይ ደግሞ ይህንን የማይፈልጉ ሰዎች ምንድን ነው የመጨረሻው አላማቸውስ ምንድን ነው የሚለውን አቡበከር ከእረፍት በኋላ ይህንን ነገር ያብራራልናል። ውድ ተመልካቾቻችን እየተከታተላችሁ ያላችሁት የዛውያ ልዩ ፕሮግራማችንን ነው። እንግዲህ በተለያዩ ርዕሰ ጉዳዮች ላይ ከእንግዶቻችን ጋር ቆይታ እያደረግን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልካቾቻችን እየተከታተላችሁ ያላችሁት ዛውያ ልዩ ፕሮግራማችንን ነው። ከረፍት ቀደም ሲል እንግዲህ በሀገር ግንባታ ዙሪያ ሙስሊሙ ማህበረሰብ ባበረከተው ትግስተኝነትና ሰላማዊነት ለሀገር ያበረከተውን ጉዳዮች እንዲሁም ደግሞ ትሩፋቶች እያነሳን ነበር። እንዲሁም ደግሞ በማስቀጠል የሀገራዊ የሙስሊሙ ሀገራዊ ተሳትፎ ማስደስታቸው አካላት ምንድነው ፍላጎታቸው? ከዚህ በተለይ የሙስሊሙን ዓለም መሳተፍ መፈለጋቸው የመሳተፉን ደግሞ መጥላታቸው ምንድነው መንስኤው የሚለውን በተወሰነ መልኩ አንስተናል። በቀጣይ ወደ ወንድም አቡበከር እንሄዳለን። አቡበከር አህመድ እንዲያነሳልን የምንፈልገው በተለይ የሙስሊሙን ማህበረሰብ ሁለንተናዊ ተሳትፎ የማይፈልጉ አካላትም ይሁኑ ግለሰቦች እንደ ሀገርም ካሉ ሀገሮችም ልክ እንደዚሁ መገለጫቸው ምንድነው የሚለውን ነገር ትንሽ እንድታነሳልን እንፈልጋለን። እሺ፣ ይሄ እስላሞፎቢያ የሚለውን ቀደሞን ለፋይዝ ያነሳው እሹ እስልምና መጥላት፣ ሙስሊሞችን መጥላት፣ አለመውደድ፣ መግፋት ይሄ ግሎባል ፌኖሜና ነው። ዓለም አቀፍ ጉዳይ ሲሆን ምክንያቱ ግን ዓለም አቀፍ ብቻ አይደለም። ዓለም አቀፍ ምክንያቶች ሊኖሩ ይችላሉ። ራሱ ካስተምሮት ጋር ተያይዞ በኮምፒት በሚያደርጉ ሃይማኖቶች መካከል ባለ አስተምሮት ልዩነት ምክንያት መጠላላት ይመጣል። በዛው በአካባቢና በወሰን ደግሞ ስትመጣ የራሳቸው ልዩ ባህሪያቶች ይይዛሉ። እኛ ጉዳያችን እስላሞፎቢያ ኢትዮጵያ ላይ ስለሆነ አሁን ስላለው ኢትዮጵያ ላይ እንምጣ። ኢትዮጵያ ላይ ይህንን የሚጠላ ኃይል አለ ተብሎ ቅድም ተጠቅሷል። ይሄ ኃይል በማንነት ስንገልጸው ፕሮፌሰር ተሻለ ጥበቡ በጥሩ ቃል ይጠቅሰዋል። የዚህን ማህበረ ፖለቲካ ይሄን ማህበረሰብ ሲገልጸው ባህሉ የታቦት ክርስቲያኒቲ ይለዋል። ታቦት ክርስቲያኒቲ ምን ማለት ነው? ክርስቲያኖች ናቸው። ከክርስትና ውስጥ ግን በታቦት የሚያምኑ የክርስቲያን ማህበረሰቦች ይለዋል። ታቦት ያለበት የራሱ ምክንያት አለው። በእኛ ለማህበረሰባችን በሚቀል መልኩ ኦርቶዶክስ ተዋህዶ ክርስቲያኒቲ ማለት ነው። ባህላቸው ይሄ ነው። ኦኬ። ግን እነሱ ብቻ ናቸው አይደሉም። ምክንያቱም የአንድ እምነት ውስጥ ያሉ ልሂቃን ሆነው ሌላ ደሞች ልዩነት ያመጣል። ለምሳሌ የአማራ ኦርቶዶክስ የአማራ ልሂቃንና የትግራይ ኦርቶዶክስ ልሂቃን አሉ አይደል? እምነታቸው አንድ ነው። አንዱ ግን አንዱን ያጠቃል። አሁን እንደምታየው አሁን ባለው የፖለቲካ አስተላለፍ ውስጥ ከአንድ እምነትን ቢይዙ የተለያየ አይነት የፖለቲካ ጎራ ተሰልፎ እምነት ወደ ሁለተኛ ማንነት ደረጃ ወርዶ ኢሹ የማይሆንበት ደረጃ ደግሞ ቤተ ክህነት ትልቅ ጉዳይ ችግር የፈጠረ ሁኔታ ተፈጥሯል። ስለዚህ ይሄ ማህበረሰብ አለ፣ ይሄ ባህል የያዘ ሁለተኛው ኃይሎች ደግሞ የዘውግ ፖለቲከኞች ደግሞ የብሔርተኝነት አቀንቃኞች ይባላሉ። ሁለተኛው አሁን ቅድም የምልህ አንድ እምነትም ይዘ የብሔር ትግሉ ስትገባ እሱም እስልምናን ጠል ያመጣል። ለምን ያመጣል? እመጣበታለሁ። ሶስተኛ እነዚህ ማህበረሰቦች ማለት የውስጥ ኃይሎች ናቸው። እኛ ውስጥ ሰላት ይሰግዳሉ፣ ይጾማሉ። አንድ ቂብላ እንቅጣጫለን። ወደ አንድ ቂብላ እንሰግዳለን። አንድ አይነት አርካን አለን በኢማኑም በእስላሙም። ግን እነሱም አንተ አንድ እንድትሆን አይፈልጉም። ሙስሊሙ ጠንክሮ እንደ አንድ ኃይል እንዲቀመጥ አይፈልጉም። እነዚህም የራሳቸው ምክንያት አላቸው። ሶ የነዚህ ድምር ውጤት ትግል ነው ዛሬ ላይ የምናያቸው እያንዳንዱ ኢቨንቶች ላይ
የምናመጣው ሁሉንም እናያቸዋለን እዚህ ውስጥ ሜንሊ ግን ቀደም ስንነሱ የነበሩት ሽዎች ባህሪያታቸው ይሄ የታቦት ክርስቲያኒቲ ወይም ደግሞ የኦርቶዶክስ ተዋህዶ ሊሂቃን ነው እምነቱን አይደለም ሊሂቃኖች ይሄን የሆኑበት ምክንያት ምንድን ነው እስልምና እንደ እምነት ስላለ በክርስቲያንና የክርስቲያን አስተምሮትና የእስልምና አስተምሮት አንድ ስለአልሆነ ኮምፒት አድርጋለ ይሄ አንዱ ግሎባል የሆነ ፌኖሜና ስለሆነም ተው ከዛ ግን ተጨማሪ ምክንያት አለ ይሄ ተጨማሪ ምክንያት ምን ይባላል የኦርቶዶክስ ተዋህዶ እምነት ቤተክህነት ከነበራት ፕሪቪሌጅ ታዳይነት ተገዳዳሪ ኃይል ሆኖ የመጣው የእስልምና ኃይል ነው በታሪኳ የመጀመሪያው ኃይል በ16ኛው መቶ ክፍለ ዘመን ከአገዛዝ ስርዓት ምክንያቱም ዓለምንም ከልካይ የምትፈልገውን ወደ ራስዋ እምነት እየከተተች የማትፈልገውን እየገፋች የምትፈልገውን እየሾመች የምትፈልገውን እያጸደቀች እየገፋች በነበረችበት ሰዓት ላይ ገፍቶ የመለሳትና ያባራራትም እስልምና ነው እንደ ተገዳዳሪ በወቅቱ በ400 እና 500 ዓመት በነበረው የፖለቲካ ትግል ያ ነው ያመጣባት ስለዚህ የቤተ ክህነት አስተምህሮት ምን መሆን ነበረበት እምነቷን ለመጠበቅ አንድ ኃይል መፈጠር ነበረበት